بسم الله بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه يتكبر أجوار ما جوج زارم يا برمضان زوريا لنوك أجو يميك بنقر وچن لما استوس نموكرال لن مقنعتم لا سواج بزوك زي مياكوت مبلات من تتاتم بيتشانو كزاو جارلو يميا ساترونا تومي ميا توخنا قرأي من وراء چوني مياكوت يتو جنا چونا يهلا ماسكن زاو ودالو مفسدات الصوم صومن يميا فرسونا قرأي چلان كنزيت وامتا ميا فرسونا قرأي چما جمراو ناوان ننياو كباد الجماع ግንኙነት ማድረግ ነው ሴትና ወንድ ግንኙነት ካደረጉ በረመዳን ቀን ለሊት ችግር የለም ለሊት እንዳይመስለን በረመዳን ለሊት መገናኘት ይችላል ግን ፈጅር ከወጣን ስቶስተ መግሪብ ድረስ ባለው በመንጦምበት ሰዓት አንድ ሰው ግንኙነት ከፈጸመ ጦሙ ፈርሷል ማለት ነው ጦሙ ከፈረሰ ምን ያስከትላል አንደኛ በዛ ቀን አንድ የፈርሶብኛልና ብሎ በአደባባይ ሰው ያየው መብላት መጠጣት አይፈቀድም ከመብላት ከመጠጣት መቆጠብ አለበት ማለት ነው ያን ካደረገ ደግሞ ተጨማሪ ወንጀል ይጻፍበታል ስለዚህ ጦሙ የፈረሰበት ሰው አንድ የፈርሷል ብሎ መብላት መጠጣቱን መቀጠል የለበትም ተከልክሎ መዋል አለበት ማለት ነው ሁለተኛ ያግንኙነት የተፈጸመው በራሱ ፍላጎት ማንም ሳያስገድደው ከሆነ ከባድ ቅጣት ያስከትላል ማለት ነው። ከባድ ቅጣት ምንድነው? ወጥሮ ባሪያ በነበረበት ጊዜ አንድ ባሪያ ነፃ ማውጣት ይኖርበታል ማለት ነው። ያ ካልተቻለ ደግሞ ሁለተኛው አማራጭ በዛ ባፈረሰው ባንድ ቀን አንጻር ስልሳ ቀን ሁለት ወር በተከታታይ ያለ ረፍት መጾም ይኖርበታል ማለት ነው። ይሄ ካልተቻለ ደግሞ ምናልባት ሽማግሌ ወይም መምተኛ ከሆነ ስልሳ ምስኪን ማብላት ይኖርበታል። አንድ ጊዜ ምሳ ወይም እራት ስልሳ ምስኪን መመገብ ይኖርበታል ማለት ነው። እነዚህ እንግዲህ መቀጫዎች በቅደም ተከተል ማፈጸም ያለባቸው ነገሮች ናቸው። ስለዚህ እንዲህ አይነት ስተት ውስጥ ለማግባት መጀመሪያ ማወቅና መጠንቀቅ ይበጃል ማለት ነው። ባልና ሚስት ሁለታቸውም ተስማምተው ከሆነ ያደረጉት መቀጫው ሁለታቸውንም ያካትታል ማለት ነው። ምናልባት ባል ሚስቱን አስገድዶ እሷ ሳትፈልግ እየተቃወመች አስገድዶ ቢያደርግ መቀጫው የሚመለከተው እሱም ብቻ ነው። እሷ ቀዷ ማውጣት ብቻ ነው ያለባት ማለት ነው። ሁለተኛ ኢንዛሉል መነይ ህብረት ገላውን በመነካካት ወይም ደግሞ ስሜት የሚነኩን ነገሮች በመጠቀም መነይ ፍተተ ስጋ እንዲወጣ ማድረግ ጦምን ያፈርሳል ማለት ነው። ይህ መገናኘት ራሱን የቻለ ነው። እሱን ጨርሰናል። ግን አንዳንድ ሰዎች ፍረትገላቸውን በመነካካት ወይም ደግሞ የተለያዩ ሱራዎችን በማየትና በማስተዋል በተለያየ ምክንያት ተተስጋ እንዲወጣ ያደርጋሉ ማለት ነው። እንደዛ አድርገው ካፈረሱ አሁንም ጦሙ ይፈርሳል ማለት ነው። እና ወንጀል ይኖርበታል። ተውባ ያስፈልገዋል። ያንን ያወጣውን ቀን ያፈረሰውን ቀን ደግሞ ቀዷ መክፈልም ይኖርበታል ማለት ነው። ሶስተኛ መብላት መጠጣት ነው ሲታወቀው ይሄ ሁሉም ሰው የሚያውቀው ነው። በረመዳን ቀን እየታወቀው ረስቶ ሳይሆን ሆን ብሎ ከበላና ከጠጣ ይሄም ጦሙን ያፈርስበታል። ይሄም በማድረጉም በረመዳን ክብረ ስለጣሰ ከባድ ወንጀል ይጻፍበታል ማለት ነው። ስለዚህ ተውባ ማድረግና ቀዷ ማውጣት ይጠበቅበታል። እና እዚህ ላይ ሰው ረስቶ ሳያስበው
ከበላና ከጠጣ ግን በእርሳታ ላይ እስከሆነ ድረስ አይፈርስበትም፣ ወንጀልም የለበትም ማለት ነው። ግን ሲበላ ሲጠጣ ያየው ሰው ሊያስታውሰው ይገባል ማለት ነው። ማን አከላው ሸርበው ሳይሞን ናሲየን ፈል ይዋስል ቢሰውሚሂ ፈኢነሁ ቀድ አጣመሁ አላህ ወሰቃህ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ረስቶ የበላ የጠጣ ሰው በእርሳታ እስከሆነ ድረስ ጾሙ አይፈርስበትም። ግን በማዕከል አስታውሶ ወይም ሌላ ሰው ነግሮት አንዴ ፈርሶብኛል ብሎ የሚቀጥል ከሆነ ያኔ ይፈርሳል ልማን ነው። ካስታወሰ በኋላ ወዲያው ማቆም አለበት። ግን ሳያቆም በዛው ቀጥላለሁ ካለ ይፈርስበታል፣ ወንጀልም ቀዶ የሚኖርበታል ማለት ነው። ረስቶ እስከሆነ ድረስ ግን እስከሚጠግብ ቢበላ ቢጠጣም ወንጀልም የለበት ቀዷም የለበት። አላህ ስብሓነሁ ወተዓላ ረስቶ እንዲበላ አድርጎታልና የጌታ ግብዣ ነው ማለት ነው። ራቢአን ማካነ ቢመዕነ ልአክሊ ወሹርብ፣ አራተኛ በቀጥታ መብላትና መጠጣት ባይሆንም ከመብላት ከመጠጣት ያልተለየ የሆነ ምግብ መውሰጃ ዘዴ ይኖራል ማለት ነው። ለምሳሌ የደም እጥረት ያለበት ሰው ደም ይሰጠዋል ማለት ነው። ወይም ደግሞ የታመመ ሰው የምግብ መርፌ ይሰጠዋል። ምግብን የሚተካ ያው በመርፌ ይሰጠዋል ማለት ነው። ይህም ያው ምግብ እስከሆነ ድረስ ግድ ያላምጦ መዋጡ ሸርጥ አይደለም እና በመርፌ አማካይነት የሚወሰድ የምግብ መተኪያ መድኃኒት ወይም ፈሳሽ ጾምን ሊያፈርስ ይችላል ማለት ነው። አምስተኛ ማስታወክ፣ የበላውን ምግብ ሲታወቀው ጉረሮውን ነካክቶ እንዲወጣ ማድረግ ጾምን ያፈርስ ይችላል። አንዳንድ ጊዜ ምግብ ሳይስማማው ይቀርና ያክረሸርሸዋል። ስለዚህ አስወጥቼ መገላገል አለብኝ ይልና ጉረሮውን በመነካካት እንዲያስታውከው ያደርጋል ማለት ነው። በዛ መልክ አስታውኩ ከሆነ ወይም አስመልሶ ከሆነ ጾሙ ፈርሷል፣ ቀዶ ይኖርበታል ማለት ነው። አማ ኢዛ ኸረጀ ልቀይኡ ምን ገይር እኽትያሪህ፣ ግን እሱ ሳይነካካው የበላው ምግብ በኃይል ራሱ ገፍቶ ሳይስማማው ቀርቶ ራሱ ገፍቶ ከወጣና ካስታወከ ያ ምንም የለበትም፣ ጾሙን አያፈርስም፣ ወንጀልም የለበትም። ምክንያቱም በራሱ ፍላጎት አላደረገውምና ማለት ነው። ሌላው ሂጃማ መታገም የሚባለው ነገር አለ። ሰዎች በሚያማቸው ጊዜ በተለምዶ ያው ይታገማሉ። በሚታገሙ ጊዜ ሰውነታቸውን በምላጭ ሟጭሩና በዋግምት ሲሳብ ብዙ ደም ይወጣል ማለት ነው። ያ ደም በሚወጣ ጊዜ እፎይታ ያገኛሉ። በዛ መልክ ደምን ያስወጣ ሰው ጾሙ ሊፈርስበት ይችላል ማለት ነው። ድንገት እንቅፋት መጥቶት ወይም ደግሞ የሆነ ነገር ሟጭሮት ወይም ምላጭ ቆርጦት ሳያስበውና ሳይፈልገው የሚወጣ ደም ቢኖር ግን አያፈርስበትም ማለት ነው። ሰባተኛ በሴቶች በኩል ወርሃዊ ደምና የወሊድ ደም መምጣቱ ጾሙን ያፈርሳል ማለት ነው። ይሄ ደም እንግዲህ የወር አበባና የወሊድ ደም ከመጣባት አንዲት ሴት ጾም የላትምና መብላት አለባት እንዳውም ማለት ነው። በጦሙ ቀጥላለሁ ካለች ወንጀለኛ ነው የምትሆነው። ያንን በወርሃዊ ደምና በወሊድ ደም ምክንያት ያለፉትን ቀናቶች አስባ ግን በሌላ ጊዜ ከረመዷን ውጭ ቀዷ ማውጣት ይኖርባታል። በጊዜው ግን መጾምም የለባት፣ በቀጥታ መብላት መጠጣት ይፈቀድላታል ማለት ነው። ከጾመች የረመዷን ክብር ጠኋራ ሳትሆን በመጣሷ ወንጀለኛ ትሆናለች ማለት ነው። ስለዚህ እነዚህን ነገሮች እንግዲህ አውቀን ጾማችን እንዳይበላሽብን በቀላሉ መጠንቀቅ ይኖርብናል እያልን የዛሬው ደርሳችን በዚህ ላይ ይጠቃለላል። ወሰለላሁ ወሰለም አለ ነቢዩ ላሊቃ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።